ኤሌክትሪክ አገልግሎት ወዲህ ልማት ወዲያ ምቾት ኤሌክትሪክ ስልጣኔ ላንተም ላንቺም ለወገኔ ኤሌክትሪክ አገልግሎት የአገር ብርሃን የድገት ብላት ኤሌክትሪክ ኢኮኖሚ የድገት ማማ ተሸካሚ አውደ ኤሌክትሪክ የኢትዮጵያ ኤሌክትሪክ አገልግሎት ፍታዊ የኤሌክትሪክ ተደራሽነትን እውን ለማድረግ የተለያዩ ተግባራትን አከናውኗል። የአገልግሎት መስሪያ ቤቱ ከገጠር እስከ ከተማ የሚገኙን ደንበኛ የኤሌክትሪክ ተጠቃሚ ለማድረግ በርካታ ስራዎችን ሰርቷል። አሁንም በመስራት ላይ ይገኛል። በተሰብ ደረጃ ቆጣሪ የገባላቸውና ተጠቃሚ የሆኑ የ2016 የመጀመሪያው ሩብ ዓመት አፈጻጸምን ስናየው ወደ 76826 የሚሆኑ ቤተሰቦች ቆጣሪ ገብቶላቸው አዲስ ኃይል ያገኙ ደንበኞች ናቸው። ከዛ ውጪ በከተሞች ደረጃም ስናየው ወደ 11 የገጠር ከተሞችና መንደሮች በተመሳሳይ የኤሌክትሪክ አገልግሎት ተጠቃሚ የሆኑበት የ2016 የመጀመሪያው ሩብ ዓመት አፈጻጸማችን ያመለክታል። ይሄን እንዳብነት አነሳው እንጂ ቀጣይነት ባለው መልኩ በከተማም በግለሰብ ባባወራ ደረጃም ወይም በማወራ ደረጃም ኤሌክትሪክ አገልግሎት ተጠቃሚነትን ወይም ደግሞ ተደራሽነትን ፍታዊ በሆነ መልኩ የማረጋጋት ጉዳይ ትኩረት ሰጥተን እየሰራን መሆኑን ነው በዚህ አካዳሚ ማንሳት የሚቻለው። የሐረሪ ሪጅን ኤሌክትሪክ አገልግሎት ኤሌክትሪክ ወሳኝ መሰረተ ልማት እንደሆነ በመገንዘብ ተደራሽነቱን በከተማም ሆነ በገጠር ለማሳደግ ተከታታይ ስራዎች ከሚሰሩ ሪጅኖች አንዱ ነው። በሐረሪ በቅርቡ ስራው የተጀመረውና የስድስቱ ከተሞች ኤሌክትሪክ ማስፋፊያ ፕሮጀክት ቀደም ሲል በሐረር ከተማና በዙሪያዋ ይስተዋል የነበረውን የኤሌክትሪክ ኃይል መቆራረጥ በእጅጉ እንደሚያስቀር ተስፋ ተጥሎበታል። ዋናው መሰጠው አገልግሎት እንደምታወቀው የኤሌክትሪክ ሰርቪስ እንደመሆኑ መስመሮቻችን መልሶ የመገንባት የመጠገን ስራ በመስራት እንግዲህ በፊት የተሻለ የኃይል አስተማማኝነትን በተለይ በጣም ችግር ያለባቸው የተወሰኑ መስመሮችን በመለየት ጥልቅ የሆነ የቅድመ መከላከል ስራ በመስራት እንግዲህ ሪላያቢሊቲን ኢምፕሩቭ ማድረግ ተችሏል። በተወሰነ ደረጃ የሚቀሩ ነገሮች አሉ። በቀጣይ ደግሞ ፕሮጀክቶች አሉ። ስድስቱ ከተሞች እንደ ሀገር የተያዘ ፕሮጀክት አለ። በዚህ በጀት ዓመት የሚጠናቀቅ ነው ከ3-4 ወር በኋላ። ይሄ ደግሞ ያለውን የኃይል አቅርቦት እጅጉን የሚያሻሽል ይሆናል። በጣም ያረጁ ካያቸዋቸው ጀጎል አካባቢ ሐረር ኦልድ ሲቲ ናት። 1000 ዓመት ያለፋት ከተማ ናት እና ፖሎቻችን መስመሮቻችን ሚዛን ያለ ያረጁ ናቸው። ትራንስፎርመር ብቻ ፓወር ትራንስፎርመር ማስቀመጥ ጥቅም የለው። መስመሮቹን እኛ ጎን ለጎን በራሳችን አቅም ወደ በኮንክሪት እንደዚሁም ደግሞ ትራንስፎርመሮችን የሚቀመጫቸው እንጨት የነበረውን ወደ ኮንክሪት የመቀየር ስራ ከዛ ባሻገር ደግሞ ስድስቱ ከተሞች የሚባል ፕሮጀክት አለ። በተቋም ደረጃ ስድስቱ ከተሞች የሚታወቅ ፕሮጀክት ነው። እዛ ላይ አጠቃላይ ወደ 4417 ፖሎች ወደ ኮንክሪት ይቀየራሉ። ኦልሞስት አሁን ይሄ ወደ 70% ደርሷል። ፖል መትከሉ ብቻ ገና ገመድ መሳቡ ገና ይቀረዋል። ግን የሐረርን ችግር በቋሚነት የሚፈታው የሚችለው እኛ ከምንሰራው ውጪ በፌደራል በኩል የሚሰራው የስድስቱ ከተሞች ፕሮጀክት በጣም ወሳኝ ነው። ተጠናቀቀው 2015 በጀት ዓመት የተጀመረ አሁን ላይ ግንባታው ወደ 82.5% ላይ የደረሱ የስድስቱ ከተሞች ተመሳሳይ ኔትወርክ ማሻሻያ እና የመልሶ ግንባታ ስራዎች እያከናወን እንገኛለን። እንደነ ወላይታ ሶዶ፣ ሻሸመኔ፣ ሐረር፣ ጎንደር፣ ደብረ ማርቆስ የመሳሰሉት ማለት ነው። በ2017 እናሳካለን ያለው ስትራቴጂክ ግብ አለ። ከዛ ቆርሰን እንደ ሐረር እንደ ክልላችን የራሳችን የሆነ ራዕይ አስቀምጠን በክልሉ ያሉ ደንበኞች በአጠቃላይ ኤሌክትሪክ ተጠቃሚ መሆን አለባቸው በ2017። ይህ እንደ ተቋም እንደ ሀገር የተቀመጠ ነው። ሌላ ቦታ ባይሳካ እንኳን ሐረር ላይ እናሳካለን ብለን ያስቀመጥ ነው።
ባለፉት 3 አመት ጥሩ መተናል ኤሌክትሪክ ንጣቀሙ ደንበኞች ቁጥር በጣም እየጨመረ ነው በክልሉ ምናልባት ሪጂኑ ከተቋቋመበት አንስቶ እንኳን ቢንጀምር ከ29000 ደንበኛ ወደ 50000 ያሳደገን በ5 አመት የ41% እድገት ነው ስለዚህ በቀሪ 2 አመት 2016ን ጨምሮ ዲፕ ሩራል ድረስ በመግባት ኢንፍራስትራክቸሩ ያልደረሰበትን አካባቢ ኔትወርክ በመዘርጋት ደንበኛ ቁጥር የማስፋት ላይ በጣም ፎከስ አድርገን እንሰራለን እዚህ ላይ ክልሉ በጣም እያገዘ ነው የሐረሪ ሪጅን ኤሌክትሪክ አገልግሎት በተለይ በገጠር አካባቢ የሚገኙ የአገልግሎቱ ደንበኞች የኤሌክትሪክ አገልግሎት ተጠቃሚ እንዲሆኑ ለማስቻል የጀመረው እንቅስቃሴ በአብነቱ የሚነሳ ነው። በገጠር ላይ ትልልቅ ፕሮጀክቶች ተሰርተዋል። ይሄ በጀትን ድጋፍ ያደረገው ክፍያን ተጽፈናቸው የክልሉ መንግስት ነው። ትልቁንም ስራ ያሰራ ነው ኤረር ወረዳ የሚባል እዛ ወረዳ ላይ ካያችሁ በጣም ያው ምስራቅ አረርጌ ይታወቃል አረርጌ ካሽክሮፕ ማብዛኛውን ጊዜ ከጫት ጋር ከምን ጋር አሁን ይጠቀሙት አሁን ላይ ግን ካያችሁ ትልልቅ ወንዝ ውሃውን ካያችሁ ዛሬ አላቀም ወንዝ ትልቅ ወንዝ አለ ያን ወንዝ ወደ ኢሪጌሽን ወደ ስንዴ ወደ ተለያዩ ነገሮች እየተወሰደ ነው ያለው ለዚህም ደግሞ ኤሌክትሪክ ፓወር ስለሚያስፈልግ ይሄንኛ በእኛ በኩል ፋሲሊቲ አድርገናል የኤረር ወረዳ እንደ አዲስ ኤሌክትሪክ ኃይል ካገኙ ወረዳዎች አንዱ ሲሆን ለወትሮ የኤሌክትሪክ ኃይል ተደራሽ ያልሆነበት ወረዳው አሁን ላይ የኤሌክትሪክ ኃይል እያገኘ ይገኛል። ከተማው አጠቃላይ ኤሌክትሪክ አቅርቦት ከቅርብ ጊዜ በፊት ወደ ሼዲንግ የሚገባበት አማራጭ እንዲሁም ህብረተሰቡ ጧት ጧት መብራት ኦቨርሎድ ፒካወር ላይ በሚደርስበት ሰዓት ላይ ተማሪ ልጆቹን ወደ ትምርት ቤት በሚሸኝበት ሰዓት ላይ ቤተሰብ ልጆቹን ወደ ትምርት በሚሸኝበት ሰዓት ላይ የኃይል መቋረጦች ነበሩ። ከፍተኛ ምሬት ከፍተኛ ቅሬታ ነበር ከህብረተሰቡ ሲደርስ የነበረው። ያን ከግምት በማስገባት ወደ 6.3 ኤምቪኤ ትራንስፎርመር ፓወር ትራንስፎርመር ከጋምቤላ ክልል በማስመጣት ሰብስቴሽን ላይ በራሳችን አቅም አስቀምጠን የጧት ጧት ይጠፋ የነበረው ህብረተሰቡ ጧት ተማሪው ሊሸኝ ሲል በቃ መብራት ይጠፋል። ይሄን ችግር 100% በሚባል ደረጃ ይሄን አስቀምጠን ችግሩን ቀርፈናል። ከዛ ማስቀመጥ ብቻ ሳይሆን መስመር ወደ 4 ኪሎ ሜትር በላይ መስመሮችን በኮንክሪት አውጥተን ስበን ህብረተሰቡ ይሄን ችግር እንዲፈታ ከዚህ ችግር እንዲወጣ ትልቅ ስራ ሪጅኑ ሰርቷል። ከዚህ በፊት መብራት ሳይገባ በፊት ማለት ነው ጥማት አለብን የሰውም የውሃ እጥረት የሰውም የከብቶችም እና የእርሻም ጥማት አለብን ነው እና ከዛ በኋላ አሁን መብራት ከገባን በኋላ በቅርብ ጊዜ ምን ገባንና ከዚህ በኋላ ራሱ ልዩነት አለው። አሁን ወንዝ ላይ የነበሩት እዛ ላይ እንደፈለገ ይጠቀሙ ነበር። እኛ አሁን ከዛ በዲናሞ እየተጠቀም የሰውም የአይምሮአችንም እና የእርሻችንም ጥማት ደግሞ ወጥቶልናል አሁን እና እሷን ተሻሽሎልናል። ቻንል በፍጥነት ተጫጭራ ቻንል ተጠቀመቻ ይራ ከዚህ በፊት ጨለማ ነው እዚህ አካባቢ እንኳን እንትን የለውም የመብራት ይስራ ሌለ ብዙ ተጎርተናል። አሁን መብራት ከመጣ በኋላ ውሃ የሚጠጣው እንኳን በሱ ነው ወደ ቤታችን የምንጥለውና ወደ እርሻም እንኳን ለማጠጣት ወቅቶናል። ይሄን አልጥቅም አግኝተናል ነው ዜሮ ይፋንጅራ መብራት በፊት ሳይገባ በፊት ያለ ነው ጨለማ ውስጥ ነበር እና ብዙ መብራት ማግኘት አልቻለም እና ሰርቪስ ማግኘት አልቻለም ነገር ነው እና ከመብራት ከመጣ በኋላ ልጆቻችን ሁሉ ነገር ሰርቪስ እያገኘ ነው እና ምርትም እንኳን እየተሻሻለ ነው። ከዚህ በፊት ሶላር ከሶላር እንትን ነው ባትሪ ሞባይል ቻርጅ እንኳን የምንሞላው አሁን ግን ይሄ መብራት ከመጣ በኋላ ቆጣ ጠፍተን ቤት ውስጥም አብርተናል። ከዚህ ደግሞ ለመስኖ ፕሮጀክት ውሃ ቁርቁረን
ለመጠቀም ዝግጅት ላይ ነን ያለነው እሱን ፕሮሰስ ቀርሰናል ይላል። በሐረሪ ክልል ኤረር ወረዳ የሚገኙ ያገልግሎቱ ደንበኞች በአመዛኙ አርብቶና አርሶ አደር እንደመሆናቸው የኤሌክትሪክ ኃይል ተጠቃሚ መሆናቸው ብርሃን ከማግኘት ባለፈ ለውሃና እርሻ ስራቸው ዘርፈ ብዙ ጠቀሜታ እንዳስገኘላቸው ገልጸዋል። ዛሬ ስከናይ ከቦዋል እና ማብራት አይልም ማለት ቆጣሪ ለማስገባት ምንም ነገር አላስለፈውንም ወዲያው ነው በአንድ ሰዓት የጨረሰውና ያለጠፈልን አመገረው የሮ ደጉን ፈስ ነው ባህና እንደምን ወጣ ነው ባህና በፊት በዝናብ ውሃ ነው የሮ ጊዜን ተጠብቀን ምን ተጠቀመው አሁን ከመጣ ማብራቱ ማጋብታ ግን በዚህ አመት ነው የገባልን በዚህ አመት እንግዲህ አሁን የሁለት በአመት ሁለት ለማምራት ዝግጅት ላይ ነን መሬት ሁሉ በአሁን ዝበበጋ መሬት ሁሉ አዘጋጅተን በዚህ ለመጠቀም ዝግጁ ላይ ነውና በጣም ተሸጥተናል መንግስታችንም እናመሰግናለን ማለት ከነየውን እንግዲህ ግሬን ካርጂ ወንተራ ጉባራው ላይ ይቆማል ሶራላራ ካንቀነ መጀመሪያ ራሱ የአይምሮ ረፍት ነው ያገኘን መብራት ሲገባል የአይምሮ ረፍት ያገኘን ልጆቻችንም እንዴት አጠቀምተና እነዚህም ብሉት አለ አሁን ሌላው ያንስና የቻርጅ ሞባይል ቻርጅ ሞባይል ቻርጅ ወይንም በፊት ገበያ ልከን ወይንም በሶላር ነው እንጠቀመው እና በደንባይ ነው አድጋው ላብራሽ ይችላል አሁን ይሄን እየመጠቀም ይችላል አሁን እዚህ አካባቢ ቴሌቪዥን ያለዋቸው እንኳን ቴሌቪዥን ያስገቡ ሰፈሮች አሉ። እነዚህም እያዩ በጣም ኢንፎርሜሽን እያገኙ ነው። ከዚህ በፊት ሶላር ከሶላር እንትን ነው ባትሪ ሞባይል ቻርጅ እንኳን ምን ማለው አሁን ግን ይሄ መብራት ከመጣም በኋላ ቆጣሪ አጥፋን በየቱስም አብርተናል። ከዚህ ደግሞ ለመስኖ ፕሮጀክት ውሃ ቁርቁዳ ቁርቁረን ለመጠቀም ዝግጅት ላይ ነን ያለነው እሱን ፕሮሰስ ቀርሰናል ይላል። ሳይቱ 100 ምናምን ደንበኛ ለማድረስ ነው። እስካሁን 100 የሚደረሰ አለ ከ100ም በላይም ሊሆን ይችላል። ደንበኛው እየገባ ሲሄድ ገጠር ላይ ነው ጥቂቶች ደንበኞች ናቸው ያሉት። እስካሁን 40 50 ምናምን ደንበኞች አሉ በየሳይቱ ማለት ነው። ያ በሚመጡ ሰዓት ያግባባናቸው የሚከፍሉት ይሄን ይሄን አለ ነው ያልናቸው 30 ሜትር 3000 ምናምን እንደዚህ ያንን ይሄኛል ሜትር እንደዚህ ያን ያግባባን እንትን ይያላቸው ነው ያስገባንላቸው ነው። ቀደምቷና ታሪካዊቷ የሐረር ከተማ ከተቆረቆረች ረጅም ጊዜ እንደማስቆጥሯ የኤሌክትሪክ መሰረተ ልማቶቿ ባመዛኙ ያረጁ ናቸው። ከዚህ በመነሳት የኤሌክትሪክ መቆራረጥ ፈተና ሆኖባት ቆይቷል። አጠቃላይ ወደ 100 ሜጋዋት ከተማው ይመግባል። አሁን ላይ ጥሩ ደረጃ ላይ ያለው ሼዲንግ ከተማችን ሼዲንግ ይገባበት ምንም አማራጭ የለም። ከዛ በፊት ግን በእኛ በኩልም ለተሰሩ ስራዎች ነበሩ ችግር ላይ ነበረ። ኢፒ ባለፉት 5 ወራት 50 ኤምቪ ፓወር ትራንስፎርመር አስቀምጦ በእነሱ በኩል አጠቃላይ ወደ በእኛ ጋር አጠቃላይ ያለው ወደ 26 ሜጋዋት አለ እዚህ አካባቢ እዚህኛው ትራንስፎርመር ላይ። እዛ ጋር ደግሞ ወደ አጠቃላይ ወደ 80 አካባቢ አለ። አንድ ላይ ወደ 100 ሜጋዋት ነው ከተማ የሚያገኘው። አሁን ላይ ጥሩ የሆነ የኤሌክትሪክ አቅርቦት እያቀረበን ያለ ነው። አሁን የምንገኘው በሐረር ቁጥር 2 በሐረሪ ሪጅን ኤሌክትሪክ አገልግሎት ስር ከሚተዳደሩ ሰብስቴሽኖች መካከል ሐረር ቁጥር 2 6615 ሰብስቴሽን ግቢ ውስጥ ነው የምንገኘው። ይህ ሰብስቴሽን በውስጡ 3.63 ኤምቪ ፓወር ትራንስፎርመሮች ያሉት ሲሆን አጠቃላይ 4 ወጪ መስመሮች ያሉት ጣቢያ ነው። ከዚህ ቀደም በነበረው ደግሞ ትራንስፎርመሮቹ ላይ ስፔሻሊ ሐረር ከተማ አገልግሎት ሲሰጡ ከነበሩ ትራንስፎርመሮች ላይ ነበረ አቅም በላይ የመጫን ችግር ምክንያት የነበረ የኃይል መቆራረጥ ችግር ነበር። ይህን ችግር ለመቅረፍ አብዛኛው ስራ በሪጅኑ የሰብስቴሽን ሜንቴናንስ ቲም ኮምፖርስ ማለት ነው በተሰራ በዚህ ኃይል በአቅም በላይ ፊደሮች ከአቅም በላይ መጫን ምክንያት ይከሰት የነበረውን የኃይል መቆራረጥ ችግር መቅረፍ ተችሏል ማለት ነው።
የሐረሪ ሪጅን ኤሌክትሪክ አገልግሎት ኡኒ ያደረገው የሐረር ቁጥር 2 ንዑስ የኃይል ማሰራጫ የሐረር ከተማን የኤሌክትሪክ ኃይል አቅርቦት ከማሻሻል ያለፈ ፋይዳ እያበረከተ ይገኛል። አጠቃላይ የው ሰብስቴሽኑ ላይ ከነበረው አቅም ላይ ተጨማሪ 6.3 ኤምቪኤ ነው አድ ያደረግነው። ይሄን ስራ ወደ ይሄን ትራንስፎርመር ወደ ስራ ካስገባን ኡኒ እስከ 8 ወር በላይ ሆኖታል። አጠቃላይ ወደ ሲቪል ስራውንም እንዲሁም በኤሌክትሮሜካኒካል ስራ ወቅት ኢንኩሪ የተደረገውን በጀት ጨምሮ አጠቃላይ ወደ 2 ሚሊዮን የሚጠጋ ኮስት እዚህ ፕሮጀክት ላይ ወጪ መድረግ ተችሏል ማለት ነው። አጠቃላይ የሰብስቴሽን ማስፋፊያ ስራ አብዛኛውን ጊዜ በሪጅኖች አቅም የሚሰራና የሚደፈር አይደለም። ያው በኮርፖሬት ላይ ባለ 4566 ነው ለመጀመሪያ ጊዜ እንደ ጥሩ ተሞክሮ ማየት የሚቻለው። የሐረሪ ሪጅን ይሄንን ነገር ደፍሮ መስራቱ እንዳንድ ትልቅ ተሞክሮ ነው። ይሄንንም ተሞክሮአችንን በማስፋት በዚሁ በሪጅናችን ስር ከሚተዳደረው ሌላኛው 4515 የሆነ የባቢሊ ማከፋፊያ ጣቢያ ላይ ተመሳሳይ የመልሶ ግንባታ ስራ እንዲሁም ደግሞ የትራንስፎርመር አቅም ማሻሻያ ስራ እየሰራን ነው የሚገኘው። ይሄንንም ስራ ኦልሞስት ሲቪል ስራው በመጠናቀቅ ላይ ነው የሚገኘው። ስፔሻሊ የትራንስፎርመርና ስዊቸር ኤሌመንቶችን እናስቀምጥበትን ፋውንዴሽን ስራ ተጠናቆ ነው የሚገኘው። ኤሌክትሮሜካኒካል ስራውንም አብዛኛው ፓርት በራስ አቅም ለመስራት ከዚህ ከሐረር ቁጥር 2 ባገኘነው ልምድ እሱን ልምድ በማስፋት በመስራት ላይ እንቅስቃሴ ላይ እንገኛለን ማለት ነው። በሐረሪ ሪጅን ኤሌክትሪክ ኃይል ተደራሽነት እየተሻሻለ የመጣ ሲሆን በአንጻሩ የኤሌክትሪክ ኃይል ፍጆታን በወቅቱ ያለመክፈል ችግር የሪጅኑ ፈተና ሆኖ በመቀጠሉ ይህ ለማሻሻል ተከታታይ ስራዎች መስራትን ይጠይቃል። 2015 ላይ ብንወስድ ወደ 47 ሚሊዮን ብር በክልል ድጋፍ ገጠር ከተሞችን ኤሌክትሪክ ተጠቃሚ አድርገን ወደ 21 ሳይት 21 የገጠር ቀበሌዎችን ኤሌክትሪክ ተጠቃሚ አድርገናል ማለት ነው። ገጠር ቀበሌዎችን ኤሌክትሪክ ተጠቃሚ ስናደርግ ደንበኞቻችንን በዛው ልክ እያሳደግን እንሄዳለን። አንዱ የትኩረት አቅጣጫችን እሱ ይሆናል ማለት ነው። ሌላው እንግዲህ የፋይናንስ አቅማችን በተለይ የሚከፍሉ ደንበኞችን 98% ለማድረስ ነው። ትልቁ ቻሌንጃችን ማይከፍሉ ደንበኞች ስቲል አሉ። በክልሉ እየተሻሻለ የመጣ ቢሆንም በርካታ ማይከፍሉ ደንበኞች አሁንም አሉና ያንን በማግባባት በማሳመን ደንበኛ የተጠቀመበትን ኃይል እንዲከፍል የማድረግ ስራ እንሰራለን። ሌላው ጥራት ያለው የማይቆራረጥ ኤሌክትሪክ አገልግሎት መስጠት ይኖርብናል። ለዚህ ያስቀመጥናቸው ትልቅ ፕሮጀክቶች አሉ። ለስድስቱ ከተሞች ፕሮጀክት አለ። ያሉን ትራንስፎርመሮች ሙሉ ለሙሉ በኮንክሪት አሁን በእንጨት ላይ ያሉትን ሙሉ ለሙሉ ወደ ኮንክሪት የመቀየር ያስቀመጥነው ራዕይ አለ። ዝቅተኛ መስመር ወደ ኮንክሪት እና ሽፍን ኬብል የማስቀመጥ አሉ። እነዚህ ነገሮች ስንሰራ ኤሌክትሪክ ማይጠፋበት ሪጅን እናደርጋለን ብለን እቅድ አቅደን ሰራተኞቻችን ላይ አስፍጸን የጋራ ራዕይ አድርገን እየሰራን እንገኛለን። የሐረሪ ሪጅን ኤሌክትሪክ አገልግሎት አስተማማኝና ዘላቂነት ያለው የኤሌክትሪክ አገልግሎትን በፍትሐዊነት ለማዳረስ ጥረቱን ቀጥሏል። በመላው ኢትዮጵያ የሚገኙ የኤሌክትሪክ ኃይል ተጠቃሚ እንዲሆኑ የማድረግ ስራ ተከታታይና ቅልጅታዊ ስራን ይጠይቃል። እየሰራን ያለ ነው የሪፎርም ስራ ሁሉን አቀፍ ነው። እንደ ኢትዮጵያ ኤሌክትሪክ አገልግሎት አንዱን ጥሎ አንዱን አንጠልጥሎ በሚል ብሂል ብቻ የተያዘ አይደለም። አንድም ተደራሽ ያልሆኑትን ተደራሽ እናደርጋለን፣ ሁለትም ተደራሽ የሆኑት በራሱ አስተማማኝ የሆነ ኤሌክትሪክ አቅርቦት እንዲኖር እንሰራለን። በሌላ መልኩ ደግሞ የአገልግሎታችንን ደንበኛ ተኮር እንዲሆን የደንበኞቻችንን እርካታ ከፍ ሊያደርግ የሚችል አገልግሎት አሰጣጣችንን ለማሻሻልም የምንሰራቸው የውስጥ አሰራሮች አሉ። አስፈላጊውን የቅንጅት ስራ በመስራትና የአገልግሎት አሰጣጥን በቴክኖሎጂ አማራጮች በማገዝ ከተፈለገ ውጤት ላይ መድረስ ይቻላል።
ኤሌክትሪክ አገልግሎት ወዲ ልማት ወዲ አመቾት ኤሌክትሪክ ስልጣኔ ላንተም ላንቺም ለወገኔ ኤሌክትሪክ አገልግሎት የአገር ብርሃን የድገት ብላት ኤሌክትሪክ ኢኮኖሚ የድገት ማማ ተሸካሚ አውደ ኤሌክትሪክ